ገረኝ ጅቦ ጅቦ የባቡሩ የጅብ ቋንቋ ውቄ ወይንም ተመሬ አይደለም በጭራሽ ከጅብ ንግግሬ እኔ ግን የምለው ባለጡት ዳቦ ውስጥ ድንች በቀይ ስር እስካፉ የሞላ በድፍንም ምስር የያኔ አንበጥቶ ውል ይላል ባይኔ ስር ስትጮህ ጠብቀን ሰዓትህን ቆጥረን በባትራ የሚዞር ክቡይ ዳቦ ጠረን ከትኩስ ሻይ ጋር እንገምጠው ነበርን ዛሬስ በየቤቱ አለ ይሆን ካትረን የጤና ያርግልኝ እነሆ እንደ አዲስ ከጓደኞቼ ጋር ተቃቅፈን እንግዲህስ ኬክ የበላንበት ውስጤ ነው ኮረዲስ ደግሞ ሲኒማምፔል በእኛ ማጅስቲክስ የያን ነው የአሚታፕ የሙጅሪሞች ቦክስስ የእስታሩ ጂሚ አያም ዲስኮ ዳንሱ የታርዛንም ጡንቻ ሺውን መመለሱ በማዘር እንዲያ በእናትነት ለቅሶ አብረን ያነባ ነው አልጠፋም ጨርሶ አሁን ግን የት ሄዱ ጅቦ ምን በላቸው በማን ተወሰዱ አረ ሜዳዎቿስ ኳስን የሚወዱ ከፍተኞች በቀር ምነው አልወለዱ ሉቻኖ ኢታሎ ድሬና በከሬ ተካበ ዘውዴና አማረ ወንድሙ ስሞን ከዮርዳኖስ አቤና አለሙ ከአንድ ቤት ሁለት በቅሎ እንዳልወጣ ምነው ለመጠሪያ ዛሬስ አንድ ታጣ ምነው ማህፀኗ ዛሬ አልወለደ ጭረቻ ሜዳውም አላልተወሰደ ሌላ ሚግን መፍጠር ምነው አከበደ ከቅርብ እንኳ ወዲህ ከቢ አህመድ ጁንዲ አሹና ኬኔዲ ጅቦ ከማህፀኗ አልነበሩ እንግዲህ ይኸው ስታዲየሙ ይኸው ስታዲየሙ ሌሎች ቡድኖች እንኳን ዛሬ ሲጋጠሙ ኮተን ትሪፕና ባቡር ትሪፕ ነው አሁን ድረስ ስሙ ማሳያ እኮ ነው እዛው ለመቆሙ ሰለሞን አስመላሽ ከጀማር ረጎራ ሳምሶን እና ቡቱ ሲሳይ እና በራ እንዲያ ሲቀውጡት ይህንን ከዚራ እንደዚያ ያየነው ዛፍ ላይ በመንጠልጠል ምን በላውስ ኮርሱ ያልቻለው መቀጠል የታለ ጥላውስ የከዚራ ቅጠል ሰማኝ ሰማኝና ሰማኝ ሰማኝና ይህን የኔን ጉዳይ ማለዳ ሩብ ጉዳይ ጠዋት አንድ ሰዓት ረፋድ ስድስት ሰዓት ከቀኑ ሩብ ጉዳይ ደግሞ ዘጠኝ ሰዓት ደግሞ በአስራ አንድም በአስራ አንድም ተኩል የሚጮኸው ጅቦ ለመልሱ ሳይቸኩል ታዝቦ ታዝቦ እንዲህ አለኝ ጅቦ አፈሩ አልተወም ዛፎቹን የማብቀል እጅህ በርትቶ ነው ይልቅስ ለመንቀል ሌሎቹም ቢሆኑ ደግሞ ይጠየቃቸው ፈልግ ውስጥ ናቸው ፊትም ቢሆን እኮ ሰው ነው የሰራቸው አንተም ባንተ ተራ ባለፈው ሳትሰድቅ ምን አረኩኝ እኔ ብለህ ራስህን ጠይቅ ያልከው ሁሉ እንዲሆን ዳግም በሜዳ ስራ ሞግት ጠይቅ ስለ ድሬዳዋ አለና እንዲሰማኝ ለጆሮዬ ቀርቦ ጮሆ መለሰልኝ የባቡሩ ጅቡ የሰማኝ ይነቃል የሰማኝ ሰው ያውቃል ስንት ሰዓት ነው ብሎ መቼ ይጠይቃል ብሎ አለኝ ጅቡ ለድሬ ያለነው እኛው ነና አቦ ወካቹ ለዚህ ለድሬዳዋ ብራንድ የግጥም አባት እስቲ አንዴ ሰብሰብ አድርገን ሞራል ሲስ እንወዳለን እናከብራለን።